አሰላም አሰላሙአሌይኩም ወረህመቱላሂ ወበረካቱሁ ወውድና የተከበራችሁ ተመልካቾቼ እንዴት ናችሁ ሰለም ናችሆይ ከኔጋአልሀምዱላ ለቻናል አዲስ ከሆናችሁ ላይክና ሰብስክራይብ እያደረጋችሁ ዛሬ ዩቱብ ገብቼ የሆነን በቃ ስክሎነ እያደረግኩ እየተፈረሽ ንዲለ የሆነ ድንገት ቪዲዮ መጣልኝ ማለት ነው ኢነኔላይ ወኢና ኢለይህ ራን ይህን ቪዲዮ እንግዲህ እስከ መጨረሻው ድረስ ይህ ነገር የት ነው ምንድን ነው የሚለውን ወደ መጨረሻ እና? ሁን ያነ ሰውዬ እየተጓዘ በሚሄድበት ሰአት እንደዚህ አይነት ቪዲዮ የሚለቁት አብዛኛው የኦሮሞና የትግራይ ማህበረሰብ ናቸው በዩቱብ የሚለቁት ማለት ነው እነዚህ ሰዎች ድንበር አስቆራጭ ናቸው ሳኡዲ ላይ ድንበር የሚያስቆርጡ ደላሎች ናቸው ነገር ግን እግር መንገዳቸውን ሲሄዱ እንደዚህ ካሜራ የከፍተው ነው የሚሄዱት እኔ ያላቀም ብቻ ለምን እንደሆነ እና እግር መንገዳቸውን ሲሄዱ አብዛኛው የሚያገኙት ምንድን ነው የሰው የወደቅ አስክሬን ነው የሞተ ልጅ ነው የሚያገኙት የሞቱ ሴቶች ነው የሚያገኙት ኢናኒላ ወኢነ ኢለይህ ራጅን አላ ወጥቶ ከመቅረት የጠብቃን ከእንደዚህ አይነት ነገር የሰው ልጅ መቸስ ሞቶ መሞቱ አይቀርም ግን ለቤተሰብም እድሜ ልክ ሀዘን ሀዘናቸው እንኳን አይወጣም በዚህ በየበረሃው ይወርቃሉ በተለይ ማስረጃ የለላቸው ስልክ ቁጥር ከያዙት እቃ ከሸንጣቸው ስልክ ቁጥር የሆነ ነገር ከለለ በቃ ቤተሰብ አሉ ነው እንጂ ዛሬ ነገ ይመጣሉ ድምጻቸውን ሰማለሁ ነው እያለ ነው በተስፋ የሚጠብቀው ና ቤተሰብ እንግዲህ የሰው የሄዴ ነው አሁን የሚቀርጸው እንዳለ ድንጋይና ተራራ ነው የሚያወራ ኦሮሞኛ ነው እኔምን እንደሚል አላቅም ብቻ እንግዲህ እየተጓዘ ባለበት ሰአት የሆነ ድንገተኛ ነገር ያገኛል ማለት ነው እሱም እንግዲህ እንደምታወት የሰው አስክሬን የወንድ አስክሬን እንዲሁም ደግሞ የሴቶች አስክሬን ያገኛል እናን የላ ወይና የራ የራ የሆን እና እንግዲህ እዚህ ጋር ርር ብሏሉ ላ ላአዚም በጣም ነው አንጀት የሚበሉት እዚህ ጋር ደግሞ እንደምታወት ሴቶቹ ሴቶቹ ላኢላሀ ኢለላ ወይ ግን ባይበላ ስፒከር ለምን በዲህነት አይኖርም ሻመት ላይኖር እንዴ የሰው ልጅ ሄዶ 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 መጨረሻው ሞት ነው መሞቱ ላይ ቀር እንዲዚህ በቃ በበረሃ ክርችው ብሎ ቅርት አያሳዘንም ግን እንደዚህ አይነት ሞት ተመልከቱ እንግዲህ በሚሄዱበት አስክሬን ነው የሚለቅሙት ስብሀንላ የሰው ልጅ ልክ እንደ ድንጋይ እንግዲህ መጀመሪያ ላይ እንዲያያቸውት ድንጋይ ነው የሰው ላይ አስክሬን እና ኢትዮጵያ ነው ግን ነው ጉዞ ወዲይት ነው ይህ ሁላ ህዝብ ሰላማዊ ሰልፍ ወላ ጦርነት ወላ ስደት መንጉር ነው እንዴ እንደዚህ አይነት ነገር ስታሁ በቃ በተላለቅ ሚዲያ ድረስ ይዘገባል ሙሀጅሪን ኢትዮጵያ ሙሀጅሪን ኢትዮጵያ ነው በቃ ሶሻል ሚዲያ ላይ አሁን ስታዩ አገር ለቋል እንዴ ህዝብ በቃ ኢትዮጵያ ለቃችሁ ውጡ ተብሏል እንዴ እኔ አላቀም በዚህ ለዚህ ሰው ተሰብስቦ በቃ የት የት ነው የሚሄዱ ታቃላችሁ ሰ- በቃ ሰላማዊ ሰልፍ እኮ ውጡ የተባሉ ነው የሚመስሉት በዛ ላይ በቃ አብዛኛው ሰው ተቸግሮ አይደለም የሚወጣው በቃ ብርቅ ፋሽን ብርቅና ፋሽን ነው የሰው ልጅ በቃ መለወጥ ከፈለገ ብዙ ሀገራት አለ በተረጋግቶ በስነ ስርዓት በህጋዊ መንገድ እንደዚህ ተቻክሎ በስደት ተመልከቱ ተመልከቱ ይህንን ጉ ጠቃላችሁ የሀገራችን ማህበረሰብ ስብስብ ብለው ስራ ዘመቻ ነው እንደዚህ እኔ ሲሄዱ ማቀ ስራ ዘመቻ ችግኝ ተካላ ወይንም አሁን ከተማ ላይ የመጣ ነገር አለ ሰላማዊ ሰልፍ ሰላማዊ ሰልፍ እንደዚህ ስብስብ ብሎ ይሄድያል ግን በቃ ስዴት ወጥቶ ለመሞት ባህር ሰምጦ ለመሞት በረሃ በዲካም በህመም በረሃ ላይ ለመቅራት ሜዲያ ላይ ለወላጆች በቃ እድያ ለመሆን አብዛኛው ሰው እዚህ እንግዲህ ሲወጡ ድንገት ነው ቤተሰብ አያማክሩም ጣፍተው ነው የሚወጡት በቃ ሄዱ ነው በባህር ሄዱ እናት በቃ ዛሬ ነገ ባህሩን ይሸገራል ይደውላል ዛሬ ነገ ይገባል ካያሰበበት ቦታ ይደርሳል ይደውላል ልጅ ግን የለም አብዛኛው ልጅ የለም በረሃ ቀርቶ የውሬራት ሆኗል እንግዲህ ተመልከቱ ሁላ ህዝብ አብዛኛዎቹ ደግሞ ተላለቀ ተመልከቱ እንግዲህ ህነ ትልቅ ሰውዬ ትልቅ ሰው ወላ ሄዳ ዚምኒ እንጃ እዚህ ተመልከቱ ሴቶቹ የሚቀርጿቸው የሚቀርጿቸው እኔም ሳስበው ግን ብዙ ያልተቀረጻለ በዚህ አያያዝ እየተቀረጸ ቢለቀቅ ተመልከቱ ይሆን ህዝብ የት ነው አሁን ይሄ የት ነው እንደዚህ አይነት ህዝብ በቃ የሆነ ትልቅ የመርካቶ ገበያ የአዲስ አበባ መርካቶ ገበያ ነው እንደዚህ ግን ህዝብ የሚበዛበት የማቀው መርካቶ ነው የትም አንተን ነጋዴ መጥቶ ገዥም ሻጭም የሚሰበሰብበት መርካቶ ገበያ በቃ እና ደግሞ በቃ ኔንጃ ይሄ ሁላ እንግዲህ ስደተኛ ይሄ ይህ አሁን አሉ የት ነው አራጉ አራጉ የሚባል ቦታ ሳዑዲ ሊገቡ የመንን አልፈው መሰለኝ ብቻ እንደዛ ነው ሆኖ ተመልከቱ ይህን ቪዲዮ በተላልቅ ሚዲያ ነው ያገኘሁት የአረቦች ጋዜጣ ጣቢያ ማለት ነው ወላይ ለአዚ በቃ እንዲሁ ኢትዮጵያ የሚባል ሀገርን ሳስበው በቃ በዛም ስትሰሙ ኢትዮጵያ ነው በዚህም ስትሰሙ ሙሀጀሪን ኢትዮጵያ ነው ኢትዮጵያ ነው ስደቶኞች የመኔዎቹ የሚቀረጹት አስክሬ ናቸው ሀዳ ሶቢ የሶቢ እያሉ ነው የሚቀረጹት ወለ በጣም ነው የሚያሳዘነው በዚህ ልክ የሀገራችን ነሰውን እንጃ እኔ ራሱ ቃላት የለኝም ብዙ መናገር ፈልጋለሁ ግን በምን በምን ቃል ተናግራችሁ የዚህን አይነት እንትን ቃላት እያጥረኛል እንደዚህ አይነት ነገር ለማውራት ማለት ነው አብዛኛው ሰው በቃ እያልፍልኛል ገንዘብ ፍለገ እንደዚህ ተሰደን ተሰዴን ይዋል አለፈብን እዛ ሁነን የምናየው ስዴት ሌላ አለም ነው እዚ መተን ስንገባበት ደግሞ የሚገጥመን ሌላ አለም ነው ግን በዚህ ልክ እኔ እንጃ እኔ በጣም ነው የገረመኝ እንደዚህ አይነት ህዝብ ተሰብስቡ ከአንድ ቤት በቃ ሲጀመር ኢትዮጵያ ውስጥ አሁን በቃ ወላጆች ወይ አባትናነት ነው እንጂ ወይ ደግሞ ያልደረሰ ህጻናት ልጅ ነው እንጂ አስራ ሶስት አመት አስራ ሁለት አመት አስራ አራት አመት ከሆነው አለቀ ለቆ ነው የሚወጣው ሀገሩን ለቆ ይሰደዳል በባህር አብዛኛው እኮ በባህር ነው ይህ ደግሞ በባህር የሚሰደድ ሰው ኢትዮጵያ ውስጥ በባህር የሚመጣ ሰው አብዛኛው የአማራ ማህበረሰብ ነው የአማራ በ13 አመታቸው በ14 አመታቸው ሀ ብለው ይጀምሩታል ይሄን የባህር መንገድ እየጠፉ ማለት ነው ከብት ፍየል ከሚያግዱበት ከብትና ፍየል ትተው ይመጣሉ መንገድ ገብተው ይመጣሉ ከዛ ወላጅ መከራውን ያ ለየመን ብራስ ገቢ ገደልን ቆረጥ ነው ፈለጥ ነው ከዛ ደግሞ በቃ ብቻ ኔ እንጃ ብዙ ውጣውረድ የታሳለፋለች እዛነት መከራዋን ታያለ ሳታስበው ማለት ነው የሚሸጡት የሚለውጡ የሌላቸው ሰዎች ደግሞ አስቡት በሬያቸውን እየሸጡ መሬታቸውን እያስያዙ በዛ ላይ ኪሳራ ወይ ልጆቹ ማጠተው አይለወጡም ወይ ቤተሰብም አይለወጥም እዚህም ልጅ ይሰቃያል እዚም ቤተሰብ እዲያ ተነክሮ ይሰቃያል ሌለት ጉርስ የመት ቀለባቸውን አራክፈው ለሱ ይልካሉ ማለት ነው እና ደግሞ እዚህ ጋ እንግዲህ እንደምታውት እና ይህነ ቪዲዮ ደግሞ በኮንትራት በጠለብ በኤጀንሲ መጥተው። እንትና ሳኡዲ አረቢያ ሁን ጣለብ ተከፍቶ የለ ሳኡዲ አረቢያ ኤጀንሲ ነው አሉ እንደዚህ ስራ አጥተው በረሃ ያልቁ ነው መጨረሻ ላይ ተሰባስበው እንደዚህ ኤጀንሲ ቤቱን አነደሉት አቃጠሉት ይላሉ ተመልከቱ እንግዲህ ይህ ሁላ ሰራተኛ ኢትዮጵያዊ ነው በኤጀንሲ እያመጡ ኤጀንሲ በአራብ በውሃጥም እዛ ኩርትም ብለው ይሰቃያሉ ሰራ አለ እያሉ የሚያመጧቸው በኤጀንሲ ስትመጡ ተጠልባቸው ስትመጡና በኤጀንሲ ስትመጡ በነገራቸው ላይ አንድ አይደለም ተጠልባቸው ስትመጡ ቀጥታ ነው ስራ የምትገቡት የጠለቧችሁ ሰዎች ቀጥታ ነው እዛ ካላችሁበት ኤጀንሲ መጥተው የሚወስዷችሁ እነዚህ ኤጀንሲዎቹ ደግሞ እነዚህን የሚያመጡ ስለምን መሰላችሁ ያመጡ ያመጡ ያመጡና ያስቀምጧችኋል እዚህ የራሳቸው ቤት አላቸው ያስቀምጧችኋል ታቃላችሁ ጠለብ የመጣችሁ በዱባይ በሳኡዲ እኔ ራሷ ይቻለሁ እንደዚህ አይነት እኔ ስመጣ ነበረ ኤጀንሲ ቤት ገብቸ ነበረ እራብ ነው ዋሃጥም ነው ያለ ስቃይ ያለ ስቃይ ወላይ ለአዚም እኒ ስዴት ማለት ነው ሁሉም ሰው የራሱ የሆነ ፈተና ነው ብዙ ሰው ፈተናውን አልፎ ነው እዚህ የደረሰው ና መጥቶ የሚወስዳቸው ሰው ካላገኛቸው በቃ እዛ እራብ ነው የምትሞቱት ኤጀንሲ ጋር ማለት ነው ስለዚህ እነዚህ ልጆች እዛ ኤጀንሲ ጋር ናቸው ስለዚህ ኔንጃ ምን እንዲምል